ሰላም ይህ ገስቲክ ነው። በዛሬ ፓይተን ፕሮግራሚንግ ሌሰናችን የምናየው about if else ኮንዲሽናሎች if nest if ይሁን ደግሞ አንዳንድ ፕሮግራሞችን በመጻፍ ነው ያለው። ሶ ዛሬ if else ስቴትመንት ስናይ if else ምንድነው በምንልበት ጊዜ መጀመሪያ ለዲሲዥን ሜኪንግ የሚጠቅመን ግን ደግሞ ተለያየ በኮምፓሪዥን ባለፈው ባየናቸው ኮምፓሪዥን ኦፕሬሽንስ የሚባሉት ነው ለምሳሌ ማለት like ኩሊዮናል ኩሊዮን ይበልጣል ያንስ አልበም በመሳሰሉት የሚሰራው ማለት ነው። እንደውም ሳይንታክሱን ስናየው ደግሞ ለምሳሌ if ብለን ሁሉ ጊዜ ቴስት ኤክስፕሬሽን ይኖራል ከዛን ይኖራል ምን ማለት ነው if ብለን ቴስት ኤክስፕሬሽን ማለት ነው ለምሳሌ የሆነ የሚያወዳድረው ነገር ማለት ነው። አንድ ሰው ትምህርት ቢኖር ሊማር ከሆነ if ተማሪ ከሆነ እንደማለት ነው። if ተማሪ ከሆነ like ይማር እንደማለት ነው። if ተማሪ ከሆነ ይማር ካልሆነ ደግሞ ሌላ ነገር ያደርጋል ማለት ነው። so if ለማወዳደር የሚጠቅመን ነው ማለት ነው። if እዚህ ጋር statement እቺ statement ሁሉ ጊዜ execute የምትደረገው እዚህ ላይ ባለው test expression ይወከራል ይመሰረታል ማለት ነው። ለምሳሌ test expression እኩል ይሆናል ብንጠቀም ለምሳሌ if አንድ ቁጥር ከአንድ ቁጥር ጋር እኩል ከሆነ test statement run ያደርጋል ማለት ነው። ግን ካልሆነ ምን ማለት ነው test አንድ እኩል ይሆናል አንድ ማለት true ነው። so true ከሆነ statementቱ run ያደርጋል ግን true ካልሆነ ግን run አያደርግም ማለት ነው። ወደ ቀጣዩ ይሄንን ትቶት ወደ ቀጣዩ ነው የሚሄደው እና ምንድነው በif else ውስጥ ተካተቱት ነገሮችን ምን ለየው ለምሳሌ በዚህ if ውስጥ ምን አለ ምን አይነት statementቶች አሉ የሚለውን ምን ለየው በindentation ይባላል። indentation ማለት just white space ነው። ለምሳሌ እዚህ ጋር እንደምታዩት if ብሎ if ያለው እዚህ ጋር ነው ከዛን ገባ ብሎ ነው የሚጀምረው። so እዚህ ጋር ገባ ብሎ የተጀመረ ነገር ከተጻፈ ገባ ብሎ ከተጻፈ ያ ገባ ብሎ የተጻፈው ነገር በif statement ውስጥ ነው ያለው ማለት ነው። so በif statement ውስጥ ያለውን ነገር ለማወቅ በዚህኛው አንድ ወይ ደግሞ በአንዱ if statement ውስጥ ያለውን ነገር ለማወቅ የተጻፈው ኮንዲሽን ገባ ብሎ statementቱ ገባ ብሎ መጀመር አለበት ማለት ነው። ፓይተን የሚረዳው እዚህ ጋር test expression non zero ከመጣ ሁሉ ጊዜ non zero የሚሆን ከሆነ ሁሉ ጊዜ እንደ true ነው የሚረዳው። true ሆነ ማለት ደግሞ statementቱ run ያደርጋል ማለት ነው። ግን ለምሳሌ none ከመጣ ወይም ደግሞ zero ከመጣ እንደ false ነው የሚረዳው። so run ያደርጋል ማለት ነው። ለምሳሌ በቻርት ስናይ እዚህ ጋር ፕሮግራሙ እየመጣ ያለ ባልፎ እንደነገርኳችሁ ኮምፓይል የሚያደርገው ላይን ባይ ላይን ራን የሚያደርገው የሚያነበው ፕሮግራማችንን በጻፍ ነው መስመር በመስመር ነው ማለት ነው። ሶ እዚህ ጋር ቴስት ኤክስፕሬሽኑን ያያል ትሩ ከሆነ እዚህ ጋር እንደምታዩ ትሩ ከሆነ ይሄን የኢፈን ቦዲውን ወይ ደግሞ ስቴትመንቱን ራን ያደርጋል ማለት ነው። ፎልስ ከሆነ ግን እዚህ ጋር ያነበውና ፎልስ ከሆነ ይሄኛውን ይተውና መስራት ይተውና ይሄንን just ወደ ቀጣዩ ፕሮግራም የሚሄደው ማለት ነው። እስቲ በፓይተን ላይ ሞክራን ነው የፕሮጀክት እንከፈትና እሺ ለምሳሌ አሁን if else ለምሳሌ አሁን አንድ ነምበር እንሰጣለን ለምሳሌ ነም እንበለውና ነም ስንት ይሆን 3 ነው ለምሳሌ ነምበሩ 3 ነው። so የነምበሩ ቫልዩ 3 ነው ለምሳሌ if እንበለው if ነምበር ነም ያለው ነም ይበልጣል 0 so ምንድነው እዚህ ጋር ባለፈው እንደነገርኳችሁ እቺ ኮምፓሪሰን የሚሰራበት ኦፕሬተር ነች ማለት ነው። የምንጠቀመው ጊዜ እንደዚህ አይነት ኦፕሬተሮች ነው ኦፕሬሽኖች ነው። so እንደዚህ ካለ በኋላ ሴሚኮለን እናደርጋለን። if መጨረሻ ላይ ሁሉ ጊዜ if ስቴትመንቶች ሲያልቁ ወይም elseዎችም ሲያልቁ መጨረሻ ላይ ሴሚኮለን እናደርጋለን ማለት ነው። so ሴሚኮለን ስናደርግ እንደም እንደነገርኳችሁ ገባ ብለን ነው የምንጀምረው ምክንያቱም ገባ ብለን እዚህ ጋር ካልጀመርን if ውስጥ መካተቱን ኮምፒውተሩ ያነብልን ማለት ነው። so ገባ ብለን ጀምረን so print አድርገን ምንድነው print የሚያደርግልን እዚህ ጋር መጀመሪያ ያው ነምበር ስንት ነው አሁን የነምበር ቫልዩ 3 ነው። so እዚህ ጋር ያለችው ቫልዩ 3 ነች የምትታወቀው። so 3 ከ0 ከበለጠ ይሄን አጣልኝ ነው አጣልኝ ለምሳሌ መጀመሪያ ስንት ብለን እናስቀምጣለን ለምሳሌ ሆነ just ቁጥሩን እናጣለን ከዛን ኮማር ሁለተኛ ቫልዩአችንን is number ነው። 1080 ማለት ነው። 3 ይቀራናል። ራስ እናርገው ምንድነው ያው መጀመሪያ ነምበሩን ያያል። ነምበሩ እዚህ ጋር ያለው 3 ነው። 3 ከ0 ካበለጠ ይሄን ያሳየናል ማለት ነው። ሶ እዚህ ጋር ነው ያለው አጥተቀማተ የነምበር ቫልዩ አለ 3 ኢዝ ነምበር ስዊዝ ነምበር አለ ማለት ነው። ለምሳሌ ደግሞ እስቲ ከወጣን ከኢንደንቴሽኑ ከወጣ ለምሳሌ ፕሪንት ብለን ሁልጊዜ ስለሚታይ always always printed ነው። ሶ ምንድነው ይሄ ኢፍ ውስጥ አልተካተተም ይሆናል። ኢፍ ውስጥ አልተካተተም ትሩም ሲሆን ወጥቷል ማለት ነው። እስቲ ለምሳሌ ኢንፎልስ እናድርገው። ሶስት ለማድረግ ጀስት እቺ መቀየር ነው። ምንድነው አሁን የሚለው ኮምፒውተር አሁን እየነሰና ነው 3 ከ0 ያንሳል ነው የሚለው። 3 ከ0 ያንሳል አንስ ሶ ምንድነው ፎልስ ሆነ ማለት ነው። ፎልስ ሆነም ግን always printed ይላል። ለምንድነው always printed የሚለው? ይሄ ነገር ኢፍ ውስጥ አልተካተተም። ኢፍ ውስጥ ለማካተት ምን ማድረግ አለብን? ወደ ውስጥ መግባት አለብን። እዚህ ጋር ስንሆን ነው ማለት ነው። ወደ ውስጥ ገባ ብለን ስንጀምር ኢፍ ውስጥ ይካተታል። ግን ወደ ውስጥ ሳንገባ ከቀጠልን ግን ኢፍ ውጪ ስለሆነ ፎልስም ቢሆን ትሩም ቢሆን ራን ያደርጋል የኛው ፕሮግራም ማለት ነው። እስቲ ምንድነው ያደርገው? ኢፍ መጀመሪያ ይሄን አነበበ፣ ከዛን ኢፍ ኤልሱን አነበበው። ኢፍ ኤልስ ትሩ ከሆነ ይቀጥል ይሄን ያወጣል፣ ፎልስ ከሆነ ደግሞ እሱን ይተውና ወደ ቀጣዩ ፕሮግራም ይሄዳል ማለት ነው። ይሄ ኢፍ ነው ማለት ነው። እሺ ሌላው ኢፍ ኤልስ ነው። ኤልስ የሚባል አለ። ምንድነው ኮምፒውተር ኢቫሉዌት ቴስት ኤክስኪዩሽን ቴስት አድርገና ትሩ ከሆነ ቦዲ ኦፍ ኢፍን ያወጣል ማለት ነው። ፎልስ ከሆነ ደግሞ የሚያሳየው ምንድነው? ቦዲ ኦፍ ኤልስ ነው የሚያሳየው። ሶ ኤልስ የሚባል ቦዲ ነው። ለምሳሌ አሁን ላይት ስዊች አነሳለሁ። ላይት ስዊች ቢኖር ያው ደግሞ ማብሪያ ማጥፊያ ቢኖር ልክ ከበራ ምንድነው ማብሪያ ማጥፊያው ከበራ መብራት ይበራል አይደል? የቤቱ መብራት ግን ካልበራ ግን እንደዛው መብራት እንደጠፋ ወይ ደግሞ በርቶ ከሆነ ደግሞ ጠፍቶ ነው የሚሆነው የሚቆየው ማለት ነው። ሶ እንደዛ ነው። ኤልስ ደግሞ ቴስት ኤክስፕሬሽን ነው ማለት ነው። ቴስት ኤክስፕሬሽን ቅድም እዚህ ጋር እንዳየ ነው ናም ለምሳሌ አሁን እዚህ ጋር ይሄ ናም ግሬተር ዛን ወይ ሌስ ዛን 0 የሚለው ቴስት ኤክስፕሬሽን ይባላል። ይሄኛው ደግሞ እዚህ ጋር ያለው ስቴትመንት ይባላል ማለት ነው። ሶ ኤልስ ላይ ቴስት ኤክስፕሬሽን አይኖርም። ሳይንታክሱን ስናየው ኢፍ ብለን ቴስት ኤክስፕሬሽን ጽፈን ቦዲ ኦፍ ኢፍ ወይ ደግሞ ስቴትመንቱ ከጻፈ በኋላ ኤልስ ብለን ግን ካያችሁ ሰሚኮለን ነው እንጂ ያለው እዚህ ጋር ቴስት ኤክስፕሬሽን የለውም ማለት ነው። ከዛም ቦዲ ኦፍ ኤልስ ይቀጥላል ማለት ነው። ቻርቱም ስናየው እንደዚህ መጀመሪያ ቴስት ኤክስፕሬሽን ይመጣል። ልክ እንደቀደሙ ትሩ ከሆነ ቦዲ ኦፍ ኢፍን ሰርቶ ይወጣል ወደ ቀጣዩ ይሄዳል ማለት ነው። ግን ፎልስ ከሆነ ግን እዚህ ጋር ቦዲ ኦፍ ፎልስ ከሆነ ቦዲ ኦፍ ኤልስን ያሳያል ማለት ነው። እንሰራ ቀደም ለምሳሌ አሁን ይሄንን 3 አሁን ግሬተር እንመልሰውና ኢፍ 3 ኢዝ ለምሳሌ ኢፍ ናም ኢዝ ግሬተር ዛን 0 ከሆነ ፖዚቲቭ ነው። ኢዝ ፖዚቲቭ ይላል። ኢዝ ፖዚቲቭ ነበር። ኢዝ ፖዚቲቭ ነበር ይላል። ካልሆነስ ካልሆነ ደግሞ ኤልስ ይልና print ይላል። ምን እናስገባለን? 3 ቁጥር ማለት ነው ወይ ደግሞ ቁጥር ኢዝ ሶ ምንድነው የሚያደርገው? መጀመሪያ እዚህ ጋር ቴስት ኤክስፕሬሽን አለ። ምንድነው ቴስት ኤክስፕሬሽኑ? ናም ግሬተር ዛን 0 3 ከ0 ከበለጠ 3 ከ0 ከበለጠ ፖዚቲቭ ነምበር ነው። 3 ከ0 ካነሰ ደግሞ ኔጌቲቭ ነምበር ነው ይላል ማለት ነው። ይሄ ሁሉ ጊዜ የሚወጣ ነው ማለት ነው። ኦልዌይስ ፕሪንት የሚሆን ነው። ያቱም ኢፍ ኤልስ ውስጥ አይካተትም። የታችኛው የኛው ኮድ ኢፍ ኤልስ ውስጥ ስለማይካተት ፎልስም ቢሆን ትሩም ቢሆን ኢፍ ኤልሱ ሁሉ ጊዜ ይወጣል ማለት ነው። ለምሳሌ ራን አድርገው ማለት ስዊዝ ፖዚቲቭ ነበር አለ። ለምሳሌ አሁን ይሄ ደግሞ ጋይሮስ ለምሳሌ -2 ነው። -2 ምንድነው? ኔጌቲቭ ነው። ሶ ያው -2 ኢዝ ኔጌቲቭ ነው ማለት -2 እዚህ አስገባው -2 ከ0 አይበልጥም። ከ0 አይበልጥም ማለት ከ0 አነሳ። ሶ ከ0 አነሳ ማለት ደግሞ ኔጌቲቭ ነምበር ነው አለ ማለት ነው። ከዛ ነው always printed ነው ዝም ብሎ ጋር always printed የሚወጣው መቼ ነው? እዚህ ጋር ነው። እዚህ ጋር always printed ነው ኮድ አለ። ሶ ደግሞ ለስት ይላል ማለት ነው። ይሄው ኤልፍ የሚባላል if elif else statement ማለት elif ምንድነው? ብዙ multiple expressions እንዲኖር ብዙ expressions እንዲኖር ይላል ማለት ነው። ደግሞ more opportunity ለምርጫዎች ብዙ ምርጫዎች እንዲኖር ያደርጋል። ብዙ elif ብሎኮች መጠቀም እንችላለን። እንዲሁም ደግሞ ምንድነው false ከሆነ እንትም test expression መጀመሪያ elifን test expression ይላክ test ያደርጋል። false ከሆነ የelifን test ያደርጋል ማለት ነው። ከዛን elif ደግሞ true ከሆነ ይሰራል ኤሊፍን። አሁንም ኤሊፍ ደግሞ ፎልስ ከሆነ ኤልስን ይሰራል ማለት ነው። ሳይንታክሱን ስናየው እዚህ ጋር ደግሞ ኤሊፍ የሚለየው ከኤልስ ቴስት ኤክስፕሬሽን አለው። እዚህ ጋር እንደምታዩት ኤሊፍ ብለን ቴስት ኤክስፕሬሽን እንጠቀማለን። ቴስት ኤክስፕሬሽን የቀደማቸው ቁጥሮች ማለት ነው። ሶ ኢፍ ብለን ቴስት ኤክስፕሬሽን ጽፈን ስቴትመንት ይኖራል። ይሄ ፎልስ ከሆነ ይሄኛውን ያነበዋል። ይሄ ፎልስ ከሆነ ይሄን ያነበዋል። ይሄ ትሩ ግን ከሆነ ኤልስን ዘሎ ወደ ቀጣዩ ፕሮግራም ይሄዳል። ቻርቱን እናያለን። መጀመሪያ እዚህ ጋር እንደምናየው ልክ እንደገደሙ ቴስት ኤክስፕሬሽን አለ። ትሩ ከሆነ ቦዲ ኦፍ ኢፍ ነው ይሰራል። ግን እዚህ ጋር ፎልስ ከሆነ ግን ቴስት ኤክስፕሬሽን ኦፍ ኤሊፈንት ይሰራል ማለት ነው። ቴስት ኤክስፕሬሽን ኦፍ ኤሊፈንት ሰርቶ አሁን ትሩ ከሆነ እሱን ይቀጥላል። ፎልስ ከሆነ ግን አሁን ወደ ቦዲ ኦፍ ኤልስ ይመጣል ማለት ነው። እስቲ ነው ለምሳሌ አሁን እዚህ ጋር ምን እናስገባለን? 0 ለምሳሌ ከ0 አክል ብለን ለምሳሌ ኢንደንቴሽን ለማውጣት እዚህ ጋር እንጽፋለን ኤሊፍ ኤሊፍ አለ ዛኔ ቴስት ኤክስፕሬሽን ያስፈልጋል ነው አማን ጋር ኩል ለምሳሌ አሁን ከ0 ጋር ኩል ቢሆንስ ከ0 ጋር ኩል ቢሆን ምንድነው የሚያደርግልን? print and is 0 ይላል። ምንድነው አሁን 3 እንትናል ለጀመረው 0 ኮል እንትን ከ0 ከበለጠ ይላል ፖዚቲቭ ነው ይለናል። ከ0 ጋር ኩል ከሆነ 0 ነው ይለናል። ኔጌቲቭ ጋር ኩል ኔጌቲቭ ነምበር ከሆነ ኩል ከሆነ ደግሞ ኔጌቲቭ ነምበር ነው ወይ ደግሞ ከ0 ካነሰ ኔጌቲቭ ነምበር ነው ይላል ማለት ነው። ሶ እስቲ ይሄ ልክ እንዳየነው አንካሬ ነው እንብለው ታይነው ምክንያቱም እዚህ ካላወጣው እስቲ 0 ለምን ከ0 ጋር ኩል አላደርገው ለምሳሌ ከ0 ጋር ኩል አደርገው ማለት ነው። ከ0 ጋር ኩል ስናደርገው ምን ይላል? 0 is 0 ይላል ማለት ነው። ይሄን ራን ያደርጋል ምንሽን ከ0 ጋር ኩል ይችላል። ከ0 ጋር ግን እኩል ካልሆነ ግን ሌላ ቁጥር ከተጠቀምን ግን ለምሳሌ 150 ብንጠቀመው 150 ከ0 በላይ ነው። ሶ 150 is positive number ይላል ማለት ነው። የፈለግነውን ቁጥር እዚህ ጋር እናስገባ ኔጌቲቭ 562 ብታስገባ ምንድነው ከ0 በታች ስለሆነ ራን ብናደርገው ኔጌቲቭ 562 is negative number ይላል ማለት ነው። ሶ ይሄ ኤሊፍ ስቴትመንት ነው ማለት ነው። IT programs that tells አሁን ይሰራሉ ማለት ነው። ሌላው nested if ነው። nested if ምንድነው? በፕሮግራሚንግ ላንጉዌጅ አንድ if statement ውስጥ ሌላ if statement ከገባ nested if ይባላል። እዚህ ጋር እንደምታዩት መጀመሪያ if ነበር ከዛን test expression ከዛን else ነው። ሶ የዚህ አሁን የዚህ እንትን ካያችሁት የዚህ ላይኛው if statement የሚዘጋው መቼ ነው? እዚህ ጋር ነው ማለት ነው። እዚህኛው else ነው። እሱ እንዴት ነው የምናውቀው? ቀደም ነገርኳችሁ እዚህ ጋር ያለውን ክፍተት አያችሁት? እዚህ ጋር ክፍተት አለ። ይሄ ባዶ ቦታ ኤቫዶ ቦታ ምንድነው? if ብለን ገባ ብለን ifን ከጻፍን nested if ይሆናል ማለት ነው። ሶ በአንድ if ውስጥ ሌላ if ይኖራል ማለት ነው። ይሄ ምን ይረዳናል? በአንድ ጊዜ ሁለት ኮንዲሽኖችን ቼክ አድርጎ ወደ ቀጣዩ print እንዲያደርግ ማለት ነው። እሱን ይረዳናል ማለት ነው። ለምሳሌ ግን እዚህ ጋር የዚህኛው if ደግሞ እዚህ ጋር ነው የተዘጋው። በቀላሉ ማየት ይችላል። የዚህኛው statement ለማየት እዚህ ጋር ገባ ብላ ነው የጀመረችው። ገባ ብላ ጀመረች ማለት ነው። ይሄኛው statement በዚህኛው if ውስጥ ነው የታቀፈው ማለት ነው። ይሄኛው ሙሉ if ደግሞ በምን እንደታቀፈ ለማወቅ ገባ ብለ ጀመረበት ነው በዚህኛው if ውስጥ የታቀፈው ማለት ነው። ሶ ምንድነው? write a program that accept and check username and password check ያደርጋል። ከዛ በኋላ correct ከሆነ welcome ይለናል። correct ካልሆነ ደግሞ you are not ይለናል ማለት ነው። እሺ እሱን እንጻፍ። መጀመሪያ ምንድነው ያለን? input accept ካለው ነው ያለን። ሶ እሱን ለማድረግ just user እንበልና user የሚል variable create እናደርግና user input ታክሉ ማለት ነው። ከዛን ኢንፑቱ ላይ ምን ይበላ? ኢንተር ዩር ዩዘር ኔም ይበል ለምሳሌ። ከዛ በኋላ ፎርማል እንዲሆን ወደ ታች እንወርድና ዩ ላይ ሊወርድ እንደዚህ አድርገን ተስቀምጣለን። ሶ ይሄን ጀስት ራን ስናደርገው ምን ማለት ነው? ኢንተር ዩዘር ኔም ብሎ እዚህ ጋር ጠይቀናል ይሆናል። ሁለተኛ ደግሞ አሁን ዩዘር ኔም ተቀብለናል። ፓስወርድ እንቀበል። ፓስወርድ ይስፋቱ ኢንፑት። ከዛ በኋላ እዚህ ጋር ደግሞ ኢንተር your password label zan anni ላይ ያለን አሁን username እና password መቀበል ይችላል። ሶ አሁን ደግሞ ምን እናርግ? የተቀበለውን username እና password check ያድርገው እስቲ በምን እንደምንጠቀመው ማለት ነው። if else እንጠቀመው if እንደምናደርገው user ነው እናደርገው የuser ማለት ይችላል ማለት ነው። የባሪያብል ያለው ሶ እዚህ ጋር የሚኖረው ሰው ያስገባው username ነው የሚኖረው ማለት ነው። ኢኳል ይሁንና ለምሳሌ አሁን እኛ እዚህ ጋር ባይ ዲፎልት የሆነ ዩዘር ኔም እንስጥ ለምሳሌ ገዝ የሚባል ዩዘር ኔም ነው ይኖር። ሶ ወይ ደግሞ ገዝ ቴክ የሚባል ዩዘር ኔም አለ። ከዛ ሰሚኮለን ማረጋቸው አጥሱ ኢንተርናል ሰሚኮለን ወልከዚህ መስጊያ ነች ኢፉን መስጊያ ማለት ነው። ሶ ምንድነው የሚያደርገው እዚህ ጋር? ኢፍ ዩዘር ኔም ከገዝ ቴክ ከሆነ ራን ያደርጋል። ለምሳሌ እስቲ እንደጥቅም ዝም ብለን እንጫት ሶስት print welcome ብንለው እዚህ ጋር ምን ይሆናል? welcome ብንለው አነና ለምሳሌ ኢንተር ዩዘር ኔም ማለት is አለ ፓስወርድ አለ ለምሳሌ ፓስወርድ ተፈልክ ከታው welcome አለ ማለት ነው። ሶ እኛ አሁን ይሄንን አንፈልግ ፓስወርድን ቼክ እንዳያደርግልን ፈልገናል። ሶ ይሄንን አጠፋና if ውስጥ ሌላ if nested if እንጠቀማለን ማለት ነው። if ከመጀመሪያ ዩዘር ኔም ቼክ ያደርጋል true ከሆነ ይሄኛውን ይሰራል። ሶ እዚህኛው ጋር ደግሞ ፓስወርድ equal to is የሆነ ፓስወርድ እንደስታ 123 እንበል እዚህ ጋር እኩል ከሆነ አሁን እዚህ ጋር ነው የምንሰራው ማለት ነው። ፕሪንት ምን ያደርግልናል? ዌልካም ይበልና ያውስታል አሁን ዩዘሩን ሲመሳይ እዚህ ጋር ዌልካም ዩዘር ማለት ዩዘር ዋጋ ይበለች እዚህ ጋር ተቀምጣለሁ ማለት ነው። የዚህችን ያለው ዋጋ እዚህ ጋር ስለያና ሶ ምንድነው የሚያደርገው? መጀመሪያ ቼክ ያደርጋል ኢፍ ዩዘርስቲክ ሚለ ዩዘር ኔም ከገባ ቼክ ያደርጋል። ትሩ ከሆነ ይሄኛው ነው ያለው ፓስወርድ ነው ቼክ ያደርጋል። ትሩ ከሆነ ይሄን ያሳያል ማለት ነው። ካልሆነ ግን ለምሳሌ አሁን ዩዘርስቲክ ሚለውን ቼክ አድርጎ ዩዘር ኔም ትሩ ሆኖ ግን ፓስወርድ ትክክል ካልሆነ ግን እዚህ ላይ አንተባለም ማለት ኤልስ እናስገባለን። እዚህ ምን ውስጥ ነው ኤልስ ያለው በምንልበት ጊዜ በዚህኛው የዚህኛው ኢፍ ነው ኤልስ እንጂ የዚህኛው አይደለም። የዚህኛው ለምን ከኢንደንቴሽኑ መውጣት አለበት እዚህ ክፍተት መውጣት አለበት የዚህኛው አይደለም። ሶ ኤልስ አለና ፕሪንት ምንም ብለው እዚህ ጋር ፓስወርድ ስለሆነ የተጠቀምነው ሮንግ ፓስወርድ ማለት ሶ ምን ያደርጋል አሁን ገስ ቴክላናል ፓስወርድ ዩዘር ኔም ቼክ ያደርጋል ፓስወርድ ቼክ ያደርጋል ትክክል ከሆነ ያሳየናል ካልሆነ ሮንግ ይላል። ለምሳሌ ግን ዩዘር ኔም ሙቆ ትክክል አይቻል ዩዘር ኔም ትክክል ካልሆነ ደግሞ እዚህ ጋር ኤልስ ምን ተጠቀሙ ማለት ይሄ ኤልስ የማን የዚህኛው ሶ ዩዘር ኔም ትክክል ካልሆነ ኤልስ ምን ያደርጋል ፕሪንት አክሰስ ዲናይድ ይላል። አክሰስ ዲናይድ ማለት ሶ ምንድነው ዩዘር ኔም ቼክ ያደርጋል ዩዘር ኔም ትክክል ከሆነ ፓስወርድ ይላል ፓስወርድ ትክክል ከሆነ ዌልካም ይላል። ግን ዩዘር ኔም ትክክል ነው ፓስወርድ ትክክል ካልሆነ ለምን ሮንግ ፓስወርድ ይለናል። ሙሉ ዩዘር ኔም ትክክል ካልሆነ ደግሞ አክሰስ ዲናይድ ይለናል ማለት ነው። አንደኛ እንደ ዩዘር ኔም አለኝ ዩዘር ኔም ኢዝ ቴክ ነው ኢንተር ፓስወርድ አለኝ ፓስ 123 ነው አሰረገው ዌልካም ገስት ይላል። ለምሳሌ እስቲ ደግሞ ተሳስቼ እንሞክረው ብሳሳት ለምሳሌ ዩዘር ኔም ትክክል ነው ለምሳሌ ዩዘር ኔም ቴክ ይተክለንኩኝ ፓስወርድ ተጽፍ ድንገት 134 ብሎ ፓስወርድ ሮንግ ፓስወርድ አለኝ ማለት ነው። ለቀጣይ ፕሮግራም አይደለም ማለት ነው። አሁንም ከእንደገና ደግሞ እንሞክረው ለምሳሌ ደግሞ ዩዘር ኔም ገዝ ለምሳሌ ዩዘር ኔም ልሳሳት ሄሎ ለበሉ ድንገት ዩዘር ኔም ሄሎ ስለቀጣ ፓስወርድ ይተገኛል ፓስወርድ ኦኬ ብሎ አክሰስ ዲናይድ ይላል። አሁን ምንድነው ዩዘር ኔም ትክክል አይደለም ማለት ነው። ይሄ ምንድነው ሰው እዚህ ጋር እንደምታዩት መጀመሪያ ኢንፑት ተቀበል ከዛ በኋላ ኢፍ ኔስትድ ኢፍ ስቴትመንት ተጠቅመን ማለት ነው። ሶ በቀላሉ ኔስትድ ኢፍ ምንድነው በኢፍ ውስጥ ሌላ ኢፍ ከገባ ኔስትድ ኢፍ ይባላል ማለት ነው። ሶ በዚህኛው ኢፍ ስቴትመንት ውስጥ ሌላ ኢፍ ኤልስ ስቴትመንት ገብቷል ሶ ይሄ ኔስትድ ኢፍ ይባላል ማለት ነው። በቀላሉ ሶ ለዛሬ ነበረን የኢፍ ኤልስ ፓርት 1 ቪዲዮ ይሄን ይመስላል። ኔክስት እስከምንገናኝ ድረስ ሰብስክራይብ ላይክ ሼር ማድረጋችሁን አትርሱ። እንዲሁም ደግሞ ጥያቄዎች ካላችሁ ምናልባት ፕሮግራሚንግ ጥያቄ ላሳስባችሁ ስለሚችል ኮሜንት ላይ መስጠት ትችላላችሁ። እንዲሁም ደግሞ ቴሌግራም ላይ ግሩፕ አለ እዛ ላይ መጠየቅ ትችላላችሁ። የግሩፑን ሊንክ ዲስክሪፕሽን ላይ ታገኙታላችሁ።